ሰላም ወደ አዲስ ፋክት ቤተሰቦች የግንቦት 6 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጋዜጠኛ በበገላው ስላንጋፋው ፖለቲከኛ አንዳርጋቸው ጽጌ ተሟግቷል። አንዳርጋቸው ለማርከስ መሞከር ባዶነት ነው ብሏል። ጋዜጠኛው ለምን እንደያለ የሚለውንና ታያጅ ጉዳዮችን ይዳስ ዘገባ ይዘናል። ምርጫ ቦርድ ገንዘብ አዘግይቶብናል ያሉ ተፎካካሪ ፓርቲዎች ደረሰብን ያሉትን ችግር በመሬት ቆቁልም ብለዋል። ቅሬታቸውን ያሰሙት ፓርቲዎች እነማናቸው መነሳሉ የሚለውን የምንነግራችሁ ይሆናል። ከዚሁ ከምርጫ ዜና ሳንረቅ አዲስ አበባ ላይ ተደረገ በተባለ የዳሰሳ ጥናት አስደንጋጭ መረጃ ወጥቷል። አስደንጋጩ መረጃ እናግራችኋለን። አማራጮችን እንድንመለከት ረድቶናል ስላሉት ጉዳይ አዲሱ የትግራይ ክልል ግዚያ አስተዳደር ስራ አስፈጻሚ ያወጡትን መረጃ እናቀብላችኋለን። በግብጽ ሱዳንና ኢትዮጵያ የተጓዙትና ከመሪዎች ጋር የተወያዩት የአፍሪካ ህብረት የወቅቱ ሊቀመንበር የዳሴ ግድብን በተመለከተ ያልተጠበቀ ነገር ብለዋል። ምን እንዳሉ የምንነግራችሁ ይሆናል። ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። Democratic Republic Congo ታላቁ የኢትዮጵያ ዳሴ ግድብ የአፍሪካ መሪዎች በሚፈልጉት በአፍሪካ ነጻ የንግድ ቀጠና ማሳያ ሊሆን እንደሚገባ አስተዋቀች። የሀገሪቱ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር በአዲስ አበባ ካርቱምና ካይሮ የነበራቸውን ጉብኝት ካጠናቀቁ በኋላ የሀገሪቱ የአፍሪካ ጉዳዮች አማካሪ ኮሚቴ መግለጫ አውጥቷል። በመግለጫው ፕሬዝዳንቱ የትብብር ምንጭ መሆን ሲገባው የውዝግብ ምንጭ በሆነው በግድቡ ጉዳይ ከሀገራቱ መሪዎች ጋር መምከራቸውን አስተውሰዋል። ፕሬዝዳንቱ ኢትዮጵያ በአባይ ወንዝ ላይ የገነባ ያለችው ታላቁ የዳሴ ግድብ የአፍሪካ መሪዎች በሚፈልጉ ነጻ አህጉራዊ የንግድ ቀጠና ውስጥ ሞዴል ሆኖ ሊወሰድ ይገባል ሲሉ ደጋግመው ማስተዋወቃቸውን ተቆመዋል። ግድቡ የትብብርና ትስስር ምሳሌ እንጂ የመጥፎ ዕድልና ችግር ምንጭ መሆን እንደሌለበት በመግለጫው ተካቷል። አፍሪካ በበቂ ሁኔታ በመሰረተ ልማት የተሳሰረች እንዳልሆነች የተገለጸ ሲሆን ዲሞክራቲክ ሪፐብሊክ ኮንጎ የመሰረተ ልማት ግንባታዎች ጠቀሜታን ወሳኝነት ትረዳለች ብሏል መግለጫው። ፕሬዝዳንቱ የመጨረሻ መዳረሻቸው ያደረጉት ኢትዮጵያ ነበር። አዲስ አበባ በነበራቸው ቆይታም ከፕሬዝዳንት ሳሉርቅና ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ በውይይቱ ግድቡ የትብብርና የጋራ ልማት ተምሳሌት ሊሆን እንደሚችልና በሁለቱም ሀገራት ላይ ምንም ጉዳት በማያስከትል መንገድ እንደሚከናወንም አስረድተዋል። ኢትዮጵያ በትብብር መርህ ማዕቀፍ መሰረት ለሁሉም ወገኖች የሚጠቅም ስምምነት ላይ እንዲደረስ ያላትን ፍላጎት ደግማ ትገልጻለች ሲሉ የጠቅላይ ሚኒስትር ጽህፈት ቤት መግለጹ ይታወሳል። የፕሬዝዳንቱ ወደ ኢትዮጵያ መምጣት ለጊዜው የተቋረጠውን የሶስትዮሽ ድርድር ለማስቀጠል ሊሆን እንደሚችል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ማክሰኞ ለት ገልጸው ነበር። የፕሬዝዳንቱን ጉብኝት የተመለከተው መግለጫ ግብጽና ሱዳን በግድቡ ዙሪያ አስገዳጅ ስምምነቶች እንዲኖሩ ይፈልጋሉ ብሏል። ህልውናዬ በናይል ላይ ተመሰረተ ነው በሚል ግብጽ ከፍ ያለ ስጋት እንዳላት ታስቀምጣለች። ኢትዮጵያ ደግሞ ግድቡ ለህዝቧ የኃይልና የመልማት ፍላጎት መሟላት ከምንም በላይ ወሳኝ እንደሆነ ደጋግማ ትገልጻለች። ግድቡ የትብብር አቅም ሊሆን እንደሚችል በመጠቆም አፍሪካ ህብረት መር በሆነውና ለሁሉም በሚሰራ ስምምነት ቁርጠኛውና እንደምትቀጥልም መግለጹ አይታወሳል። ኮሚቴው ከጉብኝቱ መጠናቀቅ በኋላ በአዲስ አበባ ከአፍሪካ ህብረት የፖለቲካ ሰላምና ደህንነት ጉዳዮች ዋና ኮሚሽነር አምባሳደር ባንኮሌ አዲኦዬ ጋር መክሯል። የኮሚቴው ጸሐፊ ከህብረቱ የሰላምና ጸጥታ ኮሚቴ ጋር ተገናኝተው መምከራቸውንም ነው ያስታወቀው። ጉብኝቱ የተሳካ እንደነበረም ገልጿል። ዘገባው የአላይን ኒውስ ነው። አርባምስ በመቶ ያክል የስድስተኛው ሀገር አቀፍ ምርጫ የድምጽ መስጫ ወረቀቶች በደቡብ አፍሪካ ነው የሚታተሙት ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ የድምጽ መስጫ ወረቀት የህትመት ሂደትንና የደህንነት አጠባበቅ ስርዓቱን ለፖለቲካ ፓርቲ መሪዎች ማስጎብኘቱን አስታውቋል። ቦርዱ ከፖለቲካ ፓርቲዎችና ሚዲያዎች የተውጣጣ የልዑካን ቡድን ወደ ደቡብ አፍሪካ በመላክ የድምጽ መስጫ ወረቀት ህትመትን እንዲጎበኙ ማድረጉንም አሳውቋል። በጉብኝቱ ለልዑካኑ የህትመት ሂደቱን የቴክኒክና የደህንነት አጠባበቅ ስርዓቱን በዝርዝር ማሳየስ ስለመቻሉም ይገለጻል። በድምጽ መስጫ ወረቀቶች ላይ የሚኖረውን የእጩዎች አደራደር ቅደም ተከተል ቦርዱ የፍትህ አሰራሩ አንዱ ማሳያ አድርጎ እንደሚወስደውም ይገልጻል። ይህንኑ ታሳቢ በማድረግም የቅደም ተከተሉን መወሰኛ ሎተሪ ባሳለፍነው መጋቢት 25 ቀን 2013 ዓ.ም በይፋ አስጀምሯል። ከዚያም ወዲህ የድምጽ መስጫ ወረቀቶች ህትመት ተጀምሯል ነው የተባለው። ህትመቱ በሁለት የደቡብ አፍሪካና የተባበሩት አረብ ኤሚሬትሶች የህትመት ማህበራት የሚከናወን ነው። በደቡብ አፍሪካ
ዩክሬን ፎርም ህትመት ማህበር የሚካሄደው ህትመት ከአጠቃላይ የምርጫው የድምጽ መስጫ ወረቀቶች 45% ያክሉን የሚሸፍን ነው። ህትመቱ የደቡብ ብሔረሰቦች አማራ፣ የሲዳማና የደቡብ ምዕራብ ህዝቦች ህዝበ ውሳኔንም ያካትታል። ቀሪው የህትመቱ 55% ዱባይ በሚገኘው አልጉራር ማህበር የተከናወነ ይገኛል። እንደ ቦርዱ ገለጻ ሉካኑ የጉበኙትም በደቡብ አፍሪካ በሬን ፎርም ህትመት ማህበር በመካሄድ ላይ ያለውን የህትመት ሂደት ነው። ጉብኝቱ ለአራት ቀናት የዘለቀ ሲሆን የህትመት ሂደቱንና የደህንነት አጠባበቁን በተመለከተ በአታሚው የስራ ኃላፊዎች ገለጻ ተሰጥቷቸዋል። የብልጽግና የአማራ ብሔራዊ ንቅናቄ አብን፣ የህብር ኢትዮጵያ ተወካይ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ እንዲሁም የመላ ኢትዮጵያ አንድነት ድርጅት መያድ ከፍተኛ አመራሮችን ጨምሮ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢና የሚዲያ አካላት በጉብኝቱ መሳተፋቸውን ቦርዱ አሳውቋል። የተራዘመውና በመላ ሀገሪቱ በ11 ክልሎችና የከተማ መስተዳደሮች ሲካሄድ የቆየው የመራጮች ምዝገባ ዛሬ ግንቦት 6 ቀን 2013 ዓ.ም ይጠናቀቃል። መራጮች ይህንን አውቀው ካርድ እንዲወስዱም ቦርዱ ጠቅላይ ሚኒስትር አብይ አህመድን ጭምር ጥሪ አቅርበዋል። ቦርዱ 31.7 ሚሊዮን መራጮች ተመዝግበዋል ሲል ከሳምንት በፊት ማሳወቁ የሚታወስ ነው። ለስድስተኛው ሀገራዊ ምርጫ የመረጡ እንቅስቀሳ በማድረግ ለሁሉም ተደራሽ ለመሆን አስበን የነበረ ቢሆንም ምርጫ ቦርድ ሊሰጠን የሚገባውን ገንዘብ በማዘግየቱ ምክንያት በፈለግነው መጠን ልንንቀሳቀስ አልቻልንም ሲሉ እናት ፓርቲ፣ የኢትዮጵያ ህዝባዊ አብዮት ፓርቲ ኢህአፓ እና የኢትዮጵያ ብሔራዊ አንድነት ፓርቲ አብአፓ ለአዲስ ዘይቤ ተናግረዋል። ከምርጫ ቦርድ ለምርጫ ቅስቀሳ የሚሆን 483 ሺህ ብር ከተቀበልን ከ15 ቀን አይበልጥም የሚሉት የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ናቸው። ይህም በተዘዋዋሪ ከምርጫ ውድድር ወይም ፉክክር የሚያስወጣ ተግባር እንደሆነም ይናገራሉ። የመጀመሪያው ዙር ገንዘብ በስድስተኛው ሀገራዊ ምርጫ ተሳታፊ ለሆኑት ሁሉም ፓርቲዎች እንደተሰጠ የሚናገሩት ዋና ጸሐፊው ይመፈጸም ከነበረበት ጊዜ አኳያ የዘገየ እንደሆነና ቅስቀሳው ቀደም ብሎ እንደመጀመሩ የሚፈለገውን ያክል በገንዘብ እጥረት ሳቢያ ማሳካት እንዳልቻሉም ገልጸዋል። ከመጋቢት 18 ጀምሮ ለተከታታይ ሳምንታት በዋናነት በ8 ከተሞች እንዲሁም በየክልሉ ባሉ ዞኖችና በአዲስ አበባ በሚገኙ ክፍለ ከተሞች ቅስቀሳው መካሄዱን ተናግረው በአዲስ አበባ ብቻ ወደ 60,000 ብር ገደማ ወጪ ማድረጋቸውንና የተሸፈነው ሙሉ በሙሉ በፓርቲው እንደነበረ ተናግረዋል። ከጥር 12 ጀምሮ የፓርቲው ቅና ባገኘንበት ሳምንታት ውስጥ ሊሰጠን ይገባ ነበር የሚሉት ዋና ጸሐፊው ለህብረተሰቡ ተደራሽ መሆን የነበረባቸው ጉዳዮች በዘገዩበት የጊዜ መጠን ልክ ከምርጫ ውድድር የመውጣት እድል እንደሚሰፋ ለአዲስ ዘይቤ ገልጸዋል። ዋናው ስራችን ገንዘብ ላይ እንዲንጠለጠል አንፈልግም። ፓርቲያችን ሲመሰረት ገንዘብ ላይ ተመሰረተ አይደለም ያሉት አቶ ጌትነት ከመንግስት በምርጫ ቦርድ በኩል የሚሰጠውን ገንዘብ ላለመውሰድ ወስነው እንደነበረም ተናግረዋል። ዋና ጸሐፊው እንደሚሉት ሀሳባቸውን ቀይረው እንዲወስዱ ያደረጋቸው የአባሎቻቸው የገንዘብ አቅም የተለያየ መሆኑና የተበጀተው ገንዘብ የህዝብ እንደሆነ በማሰባቸው ነው ተብሏል። በኢትዮጵያ የመንግስትና የፓርቲ ልዩነት በቅጡ አለመለየቱን የሚገልጹት ዋና ጸሐፊው ከመንግስት ካዝና ለፓርቲ ቅስቀሳ የአበል ገንዘብ ወጪ ይደረጋል ሲሉም ክስ ያቀርባሉ። ምርጫ ቦርድ ዘግይቶ የሰጠውን የመጀመሪያ ዙር ድጋፍ ተከትሎ ለሁለተኛ ጊዜ የሚሰጠው ገንዘብ ቁርጥ ያለ ቀን አልሰጠውም። ምርጫው በጣም ተቃርቧል። ስለሆነም ገንዘቡ ለቅስቀሳ ጥቅም ላይ ሳይውል ከምርጫው በኋላ ለጉዳት ማዋያ እንዳይውል በማለት ስጋታቸውን ገልጸዋል። በዚህ ወቅት ቢሮ መከራየት፣ ሰራተኛ መቅጠርና ሌሎች ስራዎችን መስራት ከገንዘቡ የመግዛት አቅም ማነስ እንዲሁም አገልግሎት ሰጪዎች ስለ ፓርቲ ካላቸው አስተሳሰብ አንጻር ከባድ ነው የሚሉት ጸሐፊው፣ ምክንያቱ ደግሞ ስለ ምርጫው በስፋት የሚነገርበት ሰዓት በመሆኑ በፍራቻ ፈቃደኛ አይሆኑም። ከሆኑም የሚጠይቁት የገንዘብ መጠን እየተጋነነ ነው ሲሉ ተናግረዋል። የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር በበኩላቸው ዋጋው ውድ ነው፣ የመደቡት ገንዘብ በቂ አይደለም፣ አንሶናል፣ ምርጫ ቦርድ ገንዘቡን ሰጥቷቸዋል ሲባል የበለጠ ዋጋ ይጨምራሉ ይላሉ። በእጩዎች የቁጥር ብዛት በፓርቲ ውስጥ ባሉ ሴቶችና አካል ጉዳተኞች ቁጥር ግምት ውስጥ በማስገባት የሚሰጠው ሁለተኛ ዙር የገንዘብ ድጋፍ ተከፋፍሎ ቢሆን የተሻለ ስራውን ሊሸፍን ይችላል ሲሉም አክለዋል። እርሳቸው በሊቀመንበርነት የሚመሩት አብአፓ በዘንድሮ ሀገራዊ ምርጫ ለአራተኛ ጊዜ እንደሚሳተፍ የገለጹት አቶ ዘሪሁን ከዚህ ቀደም በነበሩት ምርጫዎች በጀት አንድ ወይም ሁለት እጩዎች እንደተመዘገቡ ይሰጥ እንደነበር ጠቅሰው የዘንድሮም በተመሳሳይ መልኩ መካሄድ እንደነበረበት ተናግረዋል። በሌላ በኩል የኢትዮጵያ ህዝባዊ አብዮት ፓርቲ ኢህአፓ የውጭ ግንኙነት ኃላፊ አቶ መዝገቡ ፋንታውን የፓርቲው አቅም ውስን በመሆኑ የተፈለገውን ያክል ማድረግ አለመቻሉን ገልጸው ምርጫ ቦርድ ግን የተመደበውን ገንዘብ ለመስጠት ዘግይቷል ሲሉ ተናግረዋል። መዘግየቱን ለምርጫ ቦርድ በስልክ አሳውቀናል የሚሉት ኃላፊው እንደ አጠቃላይ በተሰጠ መግለጫ ምክንያቱ የፓርቲዎች ቁጥር መብዛትና ያልተሟሉ መረጃዎች መኖራቸውን ሰማን እንጂ ለፓርቲያችን የተሰጠ ምላሽ የለም ብለዋል። ኃላፊው እንደሚሉት የፓርቲዎች ቅስቀ
ወቀሳ በተወዳዳሪነት ላይ ከፍተኛ ልዩነት ያመጣል። ፓርቲው ከውስጥ ምንጭ አቅማችንን ማደራጀት የሚል መፍትሄ ላይ መድረሱንም ማላፊው ተናግሯል። ምርጫ ቦርድ ከመንግስት የሚሰጠውን የድጋፍ በጀት ለማከፋፈል የዘገየበት ምክንያትን በተመለከተ በድረገጹ ላይ ባሳፈረው መረጃ እንዳለው ከሆነም ከአንድ ፓርቲ በስተቀር ሌሎች ፓርቲዎች የእጩዎቻቸውን ቁጥር ባለማሳወቃቸውና ማሟላት የነበረባቸው መረጃ ባለማሟላታቸው ነው ብሏል። ባልደራስ ሀገር አቀፍ ምርጫው ፍትሃዊነት የጎደለውና በችግሮች የተተበተበ ነው አለም። ስድስተኛው ሀገር አቀፍ ምርጫ ከቅድመ ምርጫ የመራጮች ምዝገባ ሂደት አንጻር ሲፈተሽ ነጻ መሆንና ፍትሃዊነት የሚጎድለው መሪዎችን ያልተከተለና በበርካታ ችግሮች የተተበተበ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነቀፈ። ፓርቲው ለታዩ ችግሮች ዋነኛው ተጠያቂው የኢትዮጵያ ብሔራዊ ምርጫ ቦርድ ነው ብሏል። ባልደራስ ይህን ያለው በአዲስ አበባ ከተማ በሚገኙ የምርጫ ጣቢያዎች የታዩ ተግዳሮቶችን የሚዳስስ ባለ 12 ገጽ የዳሰሳ ጥናት ዛሬ አርብ ግንቦት 6 ይፋ ባደረገበት ወቅት ነው። ዳሰሳው የሸፈነው 218 የምርጫ ጣቢያዎችን እንደሆነ ፓርቲው በራስ አምባ ሆቴል በሰጠው መግለጫ አሳውቋል። በምርጫ ጣቢያዎችና በመራጮች ምዝገባ ሂደት የታዩ ችግሮችን ነቅሶ ለማውጣት እንደተደረገ የተገለጸውን ይህንን የዳሰሳ ጥናት ያከናወነው ፓርቲው ለዚሁ ጉዳይ ያቋቋመው ቡድን ነው ተብሏል። በጥናቱ ከተደረሰባቸው ግኝቶች መካከል ከብሔርና የእምነት ማንነት ጋር በተያያዘ የምርጫ ካርድ ማደል አንዱ መሆኑን ፓርቲው ገልጿል። የምርጫ ካርድ መውሰድ የማይገባቸው ምናልባትም ከሌላ አካባቢ የመጡ ዜጎች የሐሰት ምስክር በማቅረብ የምርጫ ካርድ እንደሚወስዱ በጥናቱ የተረጋገጠ ጉዳይ ነው ሲል ባልደራስ በዳሰሳ ጥናቱ ወንጅሏል። አንዳንድ ሰዎች በርካታ የምርጫ ካርዶች ያለ አግባብ ማውጣታቸው፣ ከአጎራባች የኦሮሚያ ወረዳዎች የመጡ ሰዎች ካርድ መውሰዳቸው፣ የምርጫ ቦርድ ከነዋሪዎች ጋር ተመጣጣኝነት ያለው የምርጫ ጣቢያዎች አለመክፈቱ የችግሮቹ መንስኤዎች እንደሆኑ ለመረዳት ይቻላል ብሏል ባልደራስም። ዘገባው የኢትዮጵያ ኢንሳይደር ነው። በመቀሌ ለክረምት የሚሆኑ ተጨማሪ መጠለያ ጣቢያዎችን ለማጠናቀቅ እየተሰራ ነው ሲሉ ዶክተር አብርሃም በላይ ተናገሩ። ከተለያዩ የትግራይ አካባቢዎች ተፈናቅለው በመቀሌ ለሚገኙ ዜጎች ለክረምት የሚሆን ጊዜያዊ መጠለያ እየተሰራ መሆኑን የክልሉ ጊዜያዊ አስተዳደሯና ስራ አስፈጻሚ ዶክተር አብርሃም በላይ ገልጸዋል። ዋና ስራ አስፈጻሚው ተፈናቃዮቹ ያሉባቸው መጠለያዎች የጎበኙ ሲሆን ለተፈናቃዮቹ በሂደት ዘላቂ መፍትሄዎች የሚበጁ ይሆናልም ብለዋል። ዶክተር አብርሃም አሁን ያለው መጠለያ በቂ ባይሆንም በአስቸኳይ ሊጠናቀቅ የሚችልባቸው መንገዶችና አማራጮች እንድንመለከት እድል ሰጥቶናል ሲሉም ተናግረዋል። ስራው በፍጥነት እንዲጠናቀቅ አቅጣጫ መቀጠሉንም ጭምር ነው የተናገሩትም። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በቅርቡ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸው የሚታወስ ነው። አንዳርጋቸው ጽጌ ለኢትዮጵያ ህዝብ ነጻነት ሲል ገሃነም ደርሶ የተመለሰ ከሞት መንጋጋ ፈልቅቆ የወጣ ጀግና ነው ሲል ጋዜጠኛ በበገላው በማህበራዊ ትስስር ገጹ ባሰፈረው ጽሁፍ ተሟግቷል። ምንም እንኳን የኢሳት ጉዳይ ላይ ያለን አቋም ልዩነት ግልጽ ቢሆንም አንዳርጋቸውን አገር ሻጭ ይሁዳ ብሎ መዝለፍ ፈጽሞ ተገቢ አይደለም ነው ያለው። አንዳርጋቸው ጽጌ ከነመላ ቤተሰቡ ታላቅ መስዋዕትነት ከፍሏል ሲልም አክሏል። የዚህን ታላቅ ኢትዮጵያዊ ታሪክ ከመዘከር ይልቅ ለማርከስ መሞከር የራስን ባዶነት ከማጋለጥ የዘለለ ፋይዳ የለውም ብሏል። አንጋፎ ፖለቲከኛ አቶ አንዳርጋቸው ጽጌ ከሰሞኑ ኢትዮ360 በተባለ ሚዲያ ላይ በወጣ መረጃ 30 ሚሊዮን ብር ከመንግስት ተቀብሏል በሚል ከፍተኛ የሆነ ወቀሳ ሲቀርብባቸው ቆይቷል። ይሁን እንጂ አቶ አንዳርጋቸው በጉዳዩ ላይ በሰጡት መልስ ነገሩን ማጣጣላቸው ይታወሳል።